የኢኮኖሚ ጤናማነት በሚለካባቸው ሚዛኖች የኢትዮጵያ ኢኮኖሚ ሁኔታ ሲፈተን ይታያል። አብነቶችን እናንሳ። ከፍተኛ የዋጋ ንረት አለ። ከፍተኛ የሆነ የውጭ ምንዛሪ እጥረት አለ። በሀገሪቱ ላይ ከፍተኛ የሆነ የአንኢምፕሎይመንት ምንለው ወይም የስራ አጥ ቁጥሩ በዛው ልከፍ ያለ ነው። እነዚህ ሁሉ እንግዲህ ኢኮኖሚክ ዌልቢንግ መለኪያ የሆኑት ጉዳዮች ወይም የአንድ ኢኮኖሚ ጤናማነትን የምንለካባቸው ጉዳዮች ተቃውሰው ነው ያሉት። በሀገር ውስጥ ያለውን ፋይናንስና የኢንቨስትመንት አቅም ሁሉ የዋጋ ንረትን ሊያረጋጋ በሚችል የስራ እድልን በሚፈጥሩ ሲሻገርም የውጭ ምንዛሬ ሊያስገኙ በሚችሉ ዘርፎች መዋል ያጋጠሙ ያለው የኢኮኖሚ ፈተናዎችን ለመሻገር ያስችላል። እየሆነ ያለው ግን በተቃራኒ ሲሆን ይታያል። በኢኮኖሚ ውስጥ ባለው የዋጋ ንረት ምክንያት ሰዎች ገንዘባቸውን በባንክ ከማስቀመጥ ወይም በማምረት ላይ ከማዋል ይልቅ ሌላ አማራጭን ይጠቀማሉ። ገንዘቡ እጃቸው ላይ ያሉ ሰዎች ገንዘባቸውን ባንክ ከማስቀመጥ የሚያጡትን ወይም ያገኙት ትርፍ በጣም እጅግ አናሳ ከመሆኑና የኢንፍሌሽኑ ከፍተኛ ወይም ሪል ኢንፍሌሽን የምንለው በጣም ከኔጌቲቭ በጣም ብዙ ስለሆነ ያላቸው አማራጭ እንደዚህ አይነት ፊክስድ መኪና ላይ፣ ቤት ላይ፣ መሬት ላይ ሀብታቸውን በማኖር ከዛ ችግር መዳን ነው። ለምሳሌ ቤት እየገዙ መሸጥ ማገለባበጥ አንዱ መንገድ ነው። ሰው ሲነግረህ አራተኛው ነው ይሄ ቤት ሲሸጥ ይላል፣ በአንድ ወር ጊዜ ውስጥ ወይም በሁለት ወር ጊዜ ውስጥ። የሚገዙት ግን የተወሰኑ ሶስት አራት ሰዎች ናቸው። ይሸጣል መልሶ ይገዛል፣ ይሸጣል መልሶ ይገዛል። ምክንያቱም ሰዎችን እጅ በቀያየረ ቁጥር ግን የቤት ዋጋ ስለዚህ አቨሬጅ ከሆነው ሲቲዝን የመግዛት አቅም ውጭ ይሆናል። ስለዚህ እነዛው ያው ሪሶርሱ ሀብቱ ያላቸው ሰዎች አርቲፊሻሊ ገንዘብ እየሰሩበት ይሄዳሉ። ይህ ተግባር ባንኮች እንኳን ገንዘብ እስኪያጥራቸው ድረስ ዘልቆ ይስተዋላል። ሀገር ውስጥ ያለው ሀብት እንደምናውቀው ባንኮች እንኳን ማበደር አቅቷቸው ገንዘብ ማበደር እስከማይችሉበት ደረጃ ድረስ ደርሰዋል። ምክንያቱም ሰዎች ገንዘባቸውን በእንደዚህ አይነት ቦታ ላይ ያውሉታል። ያ ማለት ምን ይሆናል ማለት ነው? ለሌላ ፕሮዳክቲቭ አክቲቪቲ ለግብርናው ወይም ደግሞ ለማኒፋክቸሪንግ ሴክተሩ ኢንቨስት የሚደረግ ገንዘብ ወይም ሀብት አይኖርም ማለት ነው። በሌላ በኩል ኢኮኖሚውን ትርጉም ባለው መልኩ ሊያግዙ የሚችሉ እንደ ግብርናና የአምራት ዘርፎች ተገቢውን የፋይናንስ ድጋፍ አለማግኘታቸው ይነሳል። ችግሩም በአዙሪት ይቀጥላል። ምርት ሊያመርቱ የሚችሉ የግብርናው ዘርፍ እንዲሁም የፕሮሰሲንግ የምንለው የዚህ የአምራች ክፍሉ ሞር ወደ ገበያ ሊያመጣ የሚችል አምራች ክፍል ኃይል ምንም አይነት አቅም አይኖረውም ማለት ነው። ያ ከሌለ ምርት አይኖርም። ምርት ከሌለ ገበያ ላይ መጣም። ገበያ ላይ ምርት ከሌለ ደግሞ ዋጋውን የበለጠ ያኖረዋል። በእነዚህ አይነት ኢንቨስትመንቶች ላይ ገንዘቡ ከሄደ ትልልቅ አምራች ፋብሪካዎች ምርት ማምረት አይችሉም። በዚህ ጋር ኤክስፖርት የለንም፣ ፎሬን ኤክስቼንጅ ሪዘርቫችን አነስተኛ ነው እያለን ነው። ስለዚህ ያ ካልመጣ የፎሬን ሪዘርቫችን ዲፕሊት እያደረገ ከድርጡ ወደ ማጡ እየገባን እንሄዳለን ማለት ነው። የፋይናንስ አሰራሩን መቆጣጠርና ለአጠቃላይ ኢኮኖሚው በሚጠቅም መልኩ የተቃኘ ማድረግ ከመፍትሄዎች መካከል ይጠቀሳል። ሀብታችን ውስን እንደሆነ እንደ ደሃ ሀገር ይታወቃል። ይሄ ውስን ሀብት ገበያውን ሊያረጋጋ ኢኮኖሚውን ሊያነቃቃ በሚችል ኤሪያዎች ላይ እንጂ ገንዘቡን አንቆ በመያዝ ወይም እንደዚህ ቤት ገዝቶ በማስቀመጥ ምክንያቱም እንደምናውቀው ሰዎች እኮ መኪና ገዝቶ ግቢ ውስጥ ቆልፎ ያስቀምጣሉ። ምክንያቱም ዘይኖ ያውቃሉ ከተወሰነ ወራትና ቀናት ወይ ሳምንታት በኋላ የመኪናዎች ዋጋ ደብል ሊያደርግ እንደሚችል ስፔኩሌት ያደርጋሉ፣ ያስቀምጣል። ስለዚህ ከፍተኛ የሆነ የዋጋ ንረቱን የሚያባብስ አካሄድ ነው ያለው። ስለዚህ እዛ አካባቢ ያለውን የገንዘብ ፍሰት የመቆጣጠር ስራ እንግዲህ በከፍተኛ ደረጃ መስራት ይኖርብናል። በባንኮች የሚገኝ የወለድ ምጣኔና የዋጋ ንረትን በማነጻጸር ሰዎች ገንዘባቸውን ከባንኮች በማሸሽ ለኢኮኖሚው እሴት በማይጨምሩ ቋሚ እቃዎች ላይ መዋላቸውን ለመቆጣጠር በወለድ ምጣኔ ላይ የሚሰራው ስራ ወሳኝ ሚና ይጫወታል። ሪል ኢንፍሌሽኑ ወይም ሪል ኢንተረስት የምንለው ወደ ኔጌቲቭ ሀያዎቹ ኦልሞስት የሆነ ጊዜ 37 በደረሰ ምክንያቱም አንድ ገንዘብ ያስቀመጠ ሰው ባንክ በአመቱ መጨረሻ ኢንፍሌሽኑ በልቶት ሰውየው ካለው ገንዘብ ምናልባት 27% ተቀናሽ ይደረጋል ማለት ነው ኢን ሪል ተርም። ስለዚህ ማንም ሰው ቢሆን ሞኝ አይደለም። ገንዘቡን አስቀምጦ በ20% ገንዘቡ ቫሊዩ በዛ ልክ እንዲወርድበት ስለማይፈልግ ገንዘቡን ኢንቨስት ያደርጋል። ስለዚህ ያ እንዳይሆን አንደኛ ኢንተረስት ሬቱን ማኔጅ ማድረግ የሚያስፈልግ ጉዳይ ይሆናል። ለኢንቨስትመንት የሚውልን ገንዘብ ቅድሚያ ሊሰጣቸው በሚገቡ ዘርፎች ላይ ለማዋል በፖሊሲ የተደገፈ አሰራርም ይጠበቃል። ማንኛውም የፋይናንሻል ኢንስቲትዩት ከሎን ዲስፐርስመንቱ ዚስ ማች ለግብርናው ሴክተር፣ ለማኒፋክቸሪንግ ሴክተር አሎኬት እንዲያደርግ ማስገደድ የሚያስገድዱ ዳይሬክቲቮችን ዲዛይን አድርጎ መስራት ይቻላል። ፕራዮሪታይዝ ማድረግ ኤሪያዎቻችን የቱ ጋር ነው
يتشعل potential يعلننا بزو سولن كتربات منشلهم بزو مرتودة جبيه عمتتهن واقع جبيه أشل النارجع منشلهم بزو عمرتهن مرتودة أشل لنلك منشلهم من لو النزيم priority أشل ليتو accordingly مندنا أسفل لقي منوتن المجاوتشنا يمونيتاريم at the same time directives and policies يأسفل لقنا